ለእግዚአብሔር ይሁን ወገኖቼ፣ ዛሬም በአዲስ ቀን እግዚአብሔር ምሕረት አድርጎልን እንደዚህ ስድስተኛው ወር 12ኛው ቀን በሰላም ደርሰናል። ስለዚህ ቀናችንን በአግባቡ ለመጠቀም እግዚአብሔር በውስጥ ያስቀመጠውን አንድ ቃል አብረን እንከፋፈላለን። ማቴዎስ ወንጌል ምዕራፍ 20 ከቁጥር 1 እስከ 10 ባለው ሀሳብ ነው ዛሬ የእግዚአብሔርን ቃል የምንማረው። እግዚአብሔር ቃሉን እንዲገልጥልን እንጸልያለን። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለ ሁሉ ክብር ላንተ ይሁን፣ እናመሰግንሃለን። በጌታ በኢየሱስ ክርስቶስም በሰጠህን ስፍራ በሰጠህን ቦታ ለዓለም ይህን መልእክት እግዚአብሔር አምላኮ ለማድረስ በፊት ቆመናል። በኢየሱስ ክርስቶስም ጊዜ የማይገድብህ ቦታ የማይገድብህ ቃል ለትውልድ በሙሉ እንዲደርስ የሰሚዎች ጆሮ እንዲከፈት እኔንም ባሪያህን በኢየሱስም እንድትረዳኝ በኢየሱስ ስም ጸለኩኝ። ስለ ሁሉ ክብር ላንተ ይሁን፣ በጌታ በኢየሱስ ድንቅ ስም አሜን። በዚህ ስፍራ የምናየው መጽሐፍ ቅዱስ ላይ አሁን ገልጦ ለማንበብ ብዙ እንትና ጊዜ አይፈቅድም፣ ግን እናንተ ክፍሉን በደንብ ማንበብ ትችላላችሁ። ርዕሴ እንደዚህ የሚል ነው፣ የሚገባንን እንቀበላለን የሚል ርዕስ ነው። የሚገባህን ትቀበላለህ፣ የሚገባሽን ትቀበያለሽ። እስከ ዛሬ የሚገባችሁን ይኖራችኋል ወይ? የሚገባንን ኖረናል ወይ? የሚገባንን አድርገናል ወይ? የሚገባንን ሰርተናል ወይ? የሚገባን ቦታ ደርሰናል ወይ የሚባለው ነገር ላይ የእውነት ለመናገር የሚገባንን ቦታ አልደረስንም፣ የሚገባንን አልተቀበልንም፣ የሚገባን ምንም ያገኘነው ነገር የለም ማለት ይቻላል። እዚህ ስፍራ ላይ ቀኑ ሙሉ መንግሥተ ሰማያትን ሲናገር ወደ እርሻው ሰራተኞችን ለመቅጠር ማልዶ የወጣ ሰውን ትመስላለች ይላል። ነገር ግን ይላል ማልዶ ወጣ፣ ስራ ፈቶ ያሉትን አገኛቸው። ወደ አትክልት ስፍራ ሂዱ፣ የሚገባችሁን እሰጣችኋለሁ አለ። ሶስት ሰዓት ወጣ፣ አገኛቸው፣ የሚገባችሁን እሰጣችኋለሁ አለ። ስድስት ሰዓትም ዘጠኝ ሰዓትም እንደዚሁ አደረገ። አስራ አንደኛው ሰዓት መጨረሻው ሰዓት ላይ ወጣና እንደዚህ አደረገ። ስራ ፈቶ የቆሙትን አገኛቸውና እንደዚህ አላቸው፣ ቀኑ ሙሉ ስራ ፈታችሁ ስለምን ቆማችኋል ብሎ ሲጠይቃቸው የሚቀጥረን ስላጣን ነው አሉ። እሱ ደግሞ እንደዚህ አለ፣ ወደ ወይኔ አትክልት ስፍራ ሂዱ የሚገባችሁን እሰጣችኋለሁ ይላል። በጌታ በኢየሱስ ክርስቶስም እግዚአብሔር ረፈደ አይባልም፣ ቆየ ዘገየ አይባልም። እግዚአብሔር በፈለገው ሰዓት ለልጆቹ የሚገባቸውን ስፍራ፣ የሚገባቸው ደሞዝ፣ የሚገባቸውን እድል ፈንታ ያደርጋል። ስለዚህ ቀኑ ሙሉ ስራ መፍታት የሚገባው አልነበረም። ቀኑ ሙሉ በዛ ሀሩሩ በዛ ፀሐይ ላይ ስራ ፈተው መቆም አይገባቸውም ነበረ፣ አይገባውም ነበረ። ነገር ግን የእርሻው ባለቤት የስራው ባለቤት አያቸው፣ የማይገባውን ሲኖሩ አያቸው፣ የማይገባውን ፀሐይ ሀሩሩ ላይ ሲቆዩ አያቸውና እንዲህ አላቸው፣ ከማይገባቸው ስፍራ አወጣቸው። ምን ብሎ? የሚገባህን ይሰጣለሁ። ወገኔ አንድ አዋጅ እናገርባችኋለሁ። ሰው የሚገባችሁን አይሰጣችሁም። ዘመድ የሚገባችሁን አይሰጣችሁም። አንዳንድ ሰው ፍርድ ቤት ተካሶ ርስቱ እንትኑ ይገባኛል፣ ውርስ የኔ ነው፣ ምኑ የኔ ነው ብሎ ነው በተለያየ አቅጣጫ የምናገር ተካሶ። አንዳንዱ ደግሞ በገንዘብ ሲጠመምባቸው ፍትህ ሲጠመምባቸው እናያለን። እግዚአብሔር ግን የሚገባህን እግዚአብሔር ሲሰጥ ከሳሾች ምንም ማምጣት አይችልም። ምንድን ነው የሚሆነው? የሚገርማችሁ ነገር መጽሐፍ ቅዱስ ላይ ብዙ ሰዎች የማይገባቸው ቦታ፣ ኤልያስ ለምሳሌ የጽድቅ ሰው፣ ኤልያስ የእውነት ሰው፣ ኤልያስ የእግዚአብሔር ሀሳብ ያለበት ሰው የማይገባው ቦታ ኮራት ፋፋ፣ በፋፋ ውስጥ ቁጭ ብሎ ይህን በቃ እንትን ይላል። ከሰው አይደለም የሚቀበለው፣ ከቁር አፍ ነው የሚበላው። ይሄ ለኤልያስ አይገባውም፣ ለእግዚአብሔር አገልጋይ ይሄ አይገባውም። እግዚአብሔር ግን አንድ ቀን እንደዚህ አደረገ። እነዛ የማይገባቸው ቦታ ሐሰተኛ ነቢያቶች 450ዎች እንደገና 400 850 የሚሆኑ ከንጉሥ ከቤተ መንግሥት እየታረደላቸው ይበላሉ። የእግዚአብሔር ሰው ግን ከቁር አፍ ይበላል የማይገባው። እግዚአብሔር አንድ ቀን አለ፣ ሂድ ለአክዓብ ተገለጥ አለው። ሂድ ለአክዓብ ተገለጥ አለው። አሁን ለኤልያስ የሚገባው ከፍታ ነው። ለኤልያስ የሚገባው ክብር ነው። አሁን እየተሸማቀክ አይደለም። አሁን እየተደበክ አይደለም። በክብር ትገለጣለህ አለው እግዚአብሔር። ስለዚህ በክብር ትገለጣለህ አለው። በዝናብ ትገለጣለህ አለው እግዚአብሔር።
ስለዚህ በክብር ገለጠው በክብር ገለጠው የሚገባው ያ ነበር ለኤልያስ የሚገባው ዋሻ አይደለም ለኤልያስ የሚገባው በዛች በመበለቷ እጅ ከሷ የለቀመ መኖር አይደለም የሚገባው ነገር ግን እግዚአብሔር ወደሚገባው ክብር ጋር አደረሰው በበቀል እንዲያገለግል በዝናብ እንዲገለጥ በኃይል እንዲገለጥ አደረገው የሚገባው ያ ነው ስለዚህ ሌላ ደግሞ ዮሴፍ እስር ቤት አይገባውም ነበር ጉርጓድ መግባት አይገባውም ነበር መከሰስ አይገባውም ነበር ዘፍጥረት 42 ላይ ዮሴፍን ከእስር ቤት አስቸኩሉት አለ ዋው አሁን ወደ ውርደት አይደለም ወደሚገባው ክብር ጋር አስቸኩሉት አለ አንዳንዶቻችሁ የእግዚአብሔር መንፈስ ከዚህ በኋላ ያስቸኩላችኋል ወደ ውርደት አይደለም ወደ ሞት አይደለም ወደ ሐዘን አይደለም ወደ ክብር እግዚአብሔር ቀድሞ ወዳየላችሁ ወደሚገባችሁ ስፍራ ያስቸኩላችኋል የሚገባችሁ እስር ቤት ሳይሆን ሹመት ነው የሚገባን ለዮሴፍ የሚገባው እስር ቤት ሳይሆን ሹመት ነበር እግዚአብሔር ግን ከማይገባው ስፍራ አውጥቶ ወደሚገባው ስፍራ አደረሰው በኢየሱስ ክርስቶስም ወደሚገባን ስፍራ እንደርሳለን ሌላ ደግሞ በመጽሐፍ ቅዱስ ውስጥ ብዙ ሰዎች የማይገባቸው ያ ልጅ ሉቃስ 15:11 ላይ ያለው አባቱ ጋር መኖር ነበር የሚገባው ከአባቱ ጋር ከብሮ መኖር ነበር የሚገባው ነገር ግን ንብረቱን ተካፍሎ ሄደ ገንዘቡን ጨረሰ ከተማ ላይ ከሰይተኛ ዳሪ ጋር ከተላየ ነገር ጋር ገንዘቡን በመጠጥ በተላየ ነገር በሐሽሽ ጨረሰ አንድ ቀን ግን እዛው ከተማ ጋር ተዳብሎ መኖር ጀመረ እርያ ለማሰማራት ተቀጠረ ከዛስ እርያ የሚበላውን አሰር ለመጥገብ ይመኝ ነበር እሱን እንኳን የሚሰጠው አልተገኘም የሚገባው ይሄ አይደለም ወገኖቼ የሚገባው ባርነት አይደለም የሚገባው ጥገኝነት አይደለም የሚገባው ዛሬ በኢየሱስ ክርስቶስም ከማይገባን ስፍራ የገባን ሰዎች እግዚአብሔር በመንፈሱ ያወጣናል የሚገባው ስፍራ አይደለም የሄደው ነገር ግን የማይገባው ከሆነ በኋላ ወደ ልቡ ተመለሰ የሚገባኝ ይሄ አይደለም ማለት የሚገባኝ ይሄ አይደለም እንጀራ የሚተርፋቸው የአባቴ ሞያተኞች ቅጥረኞች ባሮች ስንት አሉ አለ እኔ ግን እዚህ በረሃብ ይጠፋለሁ አለ እዚህ በረሃብ ይሞታለሁ አለ ይሄ አይገባም ለልጁ ለሚገባው ክብር ነበረ ነገር ግን እንደዚህ ሆነ ወደ ልቡ ተመለሰ ወደ አባቱ ቤት ከመምጣቱ በፊት እንደዚህ አለ አባቴን እንደዚህ ይላለው በሰማይ በሚድር በፊት አንተን በደልሁ አለ አባቴ ወይ ለወደፊት ልጅ ልታደርገኝ አይገባኝ ከባራዎቹ እንደ አንዱ አድርገኝ አለ ከዛ መጣ ከነቡቱ ተው መጣ አባቱ ግን በሩቅ አየው ይላል ሮጦ ሄዶ አቅፎ ሳመው ይላል ወዲያውኑ የሚገባውን ነገር አባቱ ምን አደረገ መሰላችሁ አንደኛ ቡቱቶውን ሁሉ ከላው ላይ አነሳ በኢየሱስም ዛሬ ጠላት በአንደም በሌላ ያስቀመጠብን ቡቱቶ ከላች ላይ የተነሳ ይሁን በኢየሱስም የኛ አይደለም ቡቱቶው የኛ አይደለም ምናልባት ዛሬ በበሽታ ውስጥ በተለይ በህመም ውስጥ በማጣት ውስጥ ያላችሁ ሰዎች የናንተ አይደለም እሱ ዛሬ በኢየሱስ ክርስቶስም የሚስራች ነግራችኋለሁ የማይገባችሁ ነገር እግዚአብሔር ዛሬ ከላችሁ ላይ ያነሳል ወደሚገባችሁ ክብር ውስጥ ያስገባችኋል መጽሐፍ ሲናገር እንደዚህ ሳላውቅ ነፍሰ በከበረ ስረገላ ላይ አስቀመጠችኝ ይላል ድንገት ነው ማለት ድንገት በከበረ ስረገላ ላይ የምትቀመጡ ሰዎች ይሄን ቪዲዮ የምትመለከቱ ሰዎች በድንገት እግዚአብሔር በከፍታ ላይ የሚያወጣችሁ ሰዎች አላችሁ የሚገባችሁም ደግሞ እሱ ስለሆነ ስለዚህ አባቱ እንደዚህ ያደረገው ልጅ ባሪያ ጫማ አያደርግም ባሪያ በባዶ እግር ነው የሚያገለግለው እስከዛሬ ምኖሩ ባሪያዎች አባቱ ግን ልጅ ስለአደረገው ወዳውኑ ለእግሩ ጫማ አመጣው ዋው በእስራኤል ታሪክ ባሪያ ጫማ አያደርግም ባሪያ በባዶ እግሩ ነው የሚያገለግለው ጌታውን ነገር ግን አባቱ ለእግሩ ጫማ አምጡ አለ የሚገባው እሱ ነው በኢየሱስም ለራሳችሁ አውጁ የሚገባኝ ይሄ ነው በሉ የሚገባኝ ክብር ነው በሉ ከዛስ እንደገና ደግሞ ለእጁ ቀለበት አለ ባሪያ ቀለበት ኪዳን የለውም በፈለገ ሰዓት ማባረር ይቻላል ልጅ ስለሆነ ግን አሁን ባሪያ አይደለም ኪዳን አደረገለት አባቱ ልጅነት ነው የሚገባው ባርነት አይገባም ጌታ ኢየሱስ እንደዚህ አለ ባሪያዎች ግን አላላችሁ ማለት ልጆች ባሪያዎች ግን አላላችሁ ወዳጆች ግን ብያችኋለሁ አለ አያችሁ ባርነት አይገባንም ለኛ እስራኤልን ዘሌዋውያን 26:13 ላይ ባሪያዎች እንዳትሆኑአችሁ ከግብጽ ምድር ያወጣዋችሁ እኔ ነኝ አለ የባርነታችሁን ቀንበር ሰብሬያለሁ ቀና ብላችሁ እንድትሄዱ አድርጌያችኋለሁ አያችሁ የሚገባን
ቀና ብሎ መሄድ ነው። የሚገባን ባርነት አይደለም፣ የሚገባን ጉስቁልና አይደለም፣ የሚገባን ሞት ወይም ሀዘን ጉስቁልና ረሃብ አይደለም፣ ባርነት አይደለም። እኛ የእግዚአብሔር ባሪያዎች እንጂ የሰው አይደለንም። ስለዚህ ባሮች ያላችሁ ወዳጆች ግን ብያችኋለሁ አለ። የባርነታችሁን ቀንበር ሰብር ያለው አለ። በኢየሱስም ዛሬ የባርነታችሁ ቀንበር ይሰበር። ሌላ ደግሞ ከዛ ቀለበት አድርጉለት አለ። የሰባ ፍሪዳ አምጡና ደስ ይረዱለት፣ ደስ ይበለን፣ እንደሰታ ቤቱ የማሲንቆ የኢምብልታ የደስታ ቤት ሆነ። ለምን? የጠፋው ልጅ ተገንቷል። ከማንነቱ ወጥቶ ሌላ የሆነ አሁን ግን ወደ ማንነቱ የተመለሰ። ስለዚህ የሚገባው ለዚህ ልጅ ከአባቱ ተለይቶ ሄዶ አሰር ይመኝ ነበር። ሰው ማይበላውን አሳማ ይበላውን። አያችሁ፣ ከልጅነት መውጣት ሰው ማይበላውን ያስበላል። ከልጅነት መውጣት የማይገባው ኑሮ ያኖራል። ስለዚህ ወደ ልቡ ተመለሰና ይሄ ኑሮ የኔ አይደለም። ዛሬ ጥላቻ፣ በቃ ጥላቻ እንድትፈጥሩ ከኑሯችሁ ጋር፣ ከምትኖሩት ነገር ጋር፣ ከምትኖሩበት ቢሮ ጋር ለዘመናት አንድ ብሮ ቁጭ ያላችሁ ለዘመናት ይሁን በቃ አንድ ያለቃ ፈላጭ ቆራጭ የሆነባችሁ ዛሬ ከዛ ነገር ጋር እንድትጣሉ ፈልጋለሁ። ይሄ የኔ አይደለም። ዋው ሃሌሉያ! ይሄ የኔ አይደለም እንድትሉ፣ የታመማችሁ ሰዎች ይሄ ህመም የኔ አይደለም እንድትሉ፣ በባርነት የምትኖሩ በጥገኝነት የምትኖሩ ሰዎች ይሄ የኔ አይደለም እንድትሉ ዛሬ በኢየሱስም ከዛ ነገር ጋር አጣላችኋለሁ። መጽሐፍ ሲናገር እንደዚህ ላይ ክፉ ነገር ሲመጣ መቃወም እንዲቻላችሁ የእግዚአብሔርን ዕቃ ጦር ሊበሱ ነው የሚለው። አያችሁ፣ ክፉ ነገር ሲመጣ ዝም ብለህ ናልኝ ብለህ ኩላሊቴ፣ ጉበቴ፣ ጮጋራዬ ምናምን እያልክ አሽሙንሙን አውቀፈ እንድትኖር አይደለም። ተጣላ ከዛ ነገር መቃወም ነው የሚለው። ስለዚህ ክፉ ነገር ሲመጣ መቃወም እንዲቻላችሁ ይላል የእግዚአብሔርን ዕቃ ጦር ሊበሱ ይላል፣ አንሱ ይላል። ክፉ ነገር ይመጣል፣ መምጣት መብቱ ነው። ግን አንተ መቃወም ትችላለህ። ያን በሽታ የኔ አይደለም፣ የሚገባኝ ይህ አይደለም፣ የሚገባኝ መሮጥ ነው፣ የሚገባኝ መፍሰስ ነው። በእኔ የሚያምን ይላል መጽሐፍ ቅዱስ ሲናገር የህይወት ውሃ ወንዝ ከሆዱ ይፈልቃል። ኩሬ እንድትሆን አይደለም እግዚአብሔር ፈቃድ፣ በአንተ ቁጭ እንድትል አይደለም እግዚአብሔር፣ እንድትፈስ ነው። ወንዝ በቃ ያልተገደበ ወንዝ እንድትሆን ነው። ስለዚህ ዛሬ የተገደብክ ከዚህ በላይ አታልፍም የተባልክ አታልፍም የተባልሽ በኢየሱስ ክርስቶስም የምስራች ነግራችኋለሁ። የሚገባችሁ እሱ ሳይሆን የሚገባችሁ አልፎ መሄድ ነው። ለእስራኤል አያችሁ የሚገባቸው ከነአን መድረስ ነው። ግን ፍርዖን እንደዚህ አላቸው፣ ከዚህ ርቃችሁ አትሂዱ አላቸው። አያችሁ፣ እስራኤል ርቆ መሄድ ነው የእግዚአብሔር ሀሳብ። የሚገባቸው ርቆ እስከ ከነአን እንዲሄዱ ነበር። ነገር ግን ፍርዖን ርቃችሁ አትሂዱ ይላል። ዛሬ በኢየሱስም የገደባችሁ መገደብ ያንቺ አይደለም፣ መገደብ ያንተ አይደለም። በኢየሱስ ክርስቶስም ርቃችሁ ትሄዳላችሁ። እግዚአብሔር ወደሚገባን ክብር ውስጥ ያስገባናል። ስለዚህ የመጨረሻ ሀሳብ ደግሞ የምናገረው እግዚአብሔር ወደ የማይገባ ልጆቹን ከማይገባቸው ስፍራ ያወጣና ወደሚገባቸው ስፍራ ያደርሳቸዋል። እኛስ በምድር ላይ ስንኖር ምንድን ነው የሚሆነው? ምንድን ነው የምናደርገው? ለእኛስ የሚገባን ምን ከሆነ እኛስ ምንድን ነው የምናደርገው? አንደኛ በምድር ላይ ጨው መሆን ይገባናል። ማቴዎስ 5:13 ጀምሮ። ሁለተኛ የዓለም ብርሃን መሆን ይገባናል። ሶስተኛ የልጁን መልክ መምሰል ይገባናል። ሮሜ 8:29 ላይ። ስለዚህ ይሄን ካደረግን ደግሞ በበረከት በኩል እግዚአብሔር የአብርሃምን በረከት በክርስቶስ ኢየሱስም የኛ አድርጎታል። ጋላትያ 3:8 ላይ ይሄ ነው የምናገረው። ስለዚህ የሚገባን የአብርሃም በረከት በክርስቶስ ኢየሱስ የኛ እንደሆነ እርግማን ሳይሆን የሚገባን በረከት ነው። ከማይገባን ከእስር ቤት እነ ጳውሎስን ያወጣ፣ ከማይገባቸው ከእስር ቤት ዮሴፍን ያወጣ፣ ከማይገባቸው ከባርነት ቤት እስራኤልን ከግብፅ ምድር ያወጣ፣ ከማይገባው ያ ስራ ፈቶ ቀኑ ሙሉ 11 ሰዓት ድረስ የቆየውን ከዛ ከማይገባው ኑሮ ያወጣ እግዚአብሔር እኛንም ከማይገባን ስፍራ አውጥቶ ወደሚገባን ስፍራ ያደርሰናል። በኢየሱስ ክርስቶስ ስም መድረስ ይሁንላችሁ።